በዚህ ቪዲዮ እንግዲህ ላሳያችሁ የመጣሁት ይሄንን ዘይት በራሴ ተጠቅሜው ውጤታማ ነው ወይስ እንዴት ነው የሚለውን ነገር ላሳያችሁ ነው ይዤ የቀረብኩት። እንግዲህ እኔ ገዝቻለሁ ይሄንን ዘይት ተጠቅሜው ይጠቅማል ወይስ አይጠቅምም የሚለውን ነገር ለእናንተ እኔ ናሙና ልሆን ፈለግኩኝ ማለት ነው። የቻናሌ ተከታታዮች እንግዲህ አብረን እስከ መጨረሻው እንከታተል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የመካቱብ ተከታታዮች በያላችሁበት አላህ ሰላማችሁን አብዛው። ወገኖቼ ቀደም ብዬ እንደገለጽኩላችሁ ዘይቱን መጀመሪያ መግቢያችሁ ላይ እንዳያችሁት ገዝቼዋለሁ ማለት ነው። ኒው ሄር ሎሽን የሚለውን ዘይት በአሁኑ ጊዜ በጣም በሰፊው የተለያዩ ሚዲያዎች ላይ ሲሰራጭ አይታችሁታል፣ እኔም አይቼዋለሁ። የሀገራችን ሚዲያዎች ብቻ ሳይሆን በተለይ የአረቡ ዓለም ላይ በጣም እጅግ በጣም ተሰራጭቶ በሰፊው እያየሁት ነው ማለት ነው። በተለይ ከገዛሁት በኋላ ነው እኔ ብዙ በሱ ላይ ሪሰርች ያደረግኩት። ይሄ በጣም ትልቅ ስህተት እንደሆነ ለእናንተም ልገልጽላችሁ እወዳለሁ። አንድ ነገር ሳንገዛ ወይም ሳንጠቀም በፊት ነው በእርግጥ ሪሰርች ማድረግ የነበረብን። እኔ ከገዛሁት በኋላ ደግሞ አጠቃቀሙን እንዴት ነው መጠቀም ያለብኝ ለማለት ሪሰርች አደረግኩኝ። ሪሰርች በማደርግበት ጊዜ በጣም እኔ ተጠቅሜ ውጤታማ ሆኜ ያለው ከአጠቃቀሙ ጀምሮ አጠቃቀሙን እያሳዩ ተጠቅሜ ውጤታማ ሆኜበታለሁ በማለት ብዙ አይነት ቪዲዮዎችን አይቻለሁ። አረቦች የጸጉር ችግር ባይኖርባቸውም ብዙ ጊዜ ግን የራስ በረሃነት ያጠቃቸዋል። የወንዶችም ሆነ ሴቶችም በጸጉራቸው እየሳሰ ራሰ በረሃ የሚሆኑበት አጋጣሚ በጣም ሰፊ ነው ማለት ነው። እንግዲህ ሙቀት ሀገርም ስለሆነ ይሁን ራሰ በረሃነት ደግሞ በዘርም የሚመጣ ወይም በዘርም የሚወረስ እንደሆነ ሁላችሁም ታውቃላችሁ። ለማንኛውም እኔ ያው ከገዛሁት በኋላ አጠቃቀሙ እንዴት ነው በሚል ሪሰርች ሳደርግ ብዙ ጉድለቶችን በራሴ ላይ አግኝቻለሁ ማለት ነው። ምክንያቱም ለካ በጣም ተመሳሳይ በሆነ ሁኔታ ፎርጅት ተሰርቶበታል፣ መለየት በማይቻልበት አይነት ሁኔታ ሁለቱንም ዘይት ወይም ሁለቱንም ፎርጅዱንና ዋናው ኦሪጂናሉን በእቃ አድርገው ልዩነቱን መለየት በማይቻልበት መልኩ እቃው ላይ ብቻ አይደለም፣ ጽሁፎቹ ላይ፣ ካርቶኑ ላይ ምኑ ያለው ሳይሆን ዘይቱ እንኳን እቃ ላይ ተገልብጦ የሁለቱም ምንም መለየት በማይቻልበት ደረጃ ላይ ፎርጅድ እንደተሰራበት ነው ማለት ነው። ይህንን ባቅ እኔ ከሱቅ አልገዛም። በእርግጥ የገዛሁት ከትልቁ ሱቆች ነው፣ ዋስትና ካላቸው ሱቅ ነው የገዛሁት። ሆኖም ግን ከዌብሳይቱ መግዛት የተሻለ ነው ብዬ ነው ያልኩት ካየው በኋላ። እስቲ የኔን አብረን እንየው። እንግዲህ ያው ይሄንን ይመስላል። እንግዲህ ገዝቼ አምጥቻለሁ። ያው እቺን ነጭ ስቲከር በደንብ ይውልኝ፣ በኋላ እሙላችኋለሁ። በደንብ ያት እቺን ስቲከር ለምን ከገዛሁት በኋላ ብዙ ቪዲዮዎችን ስላየው ይሄ ፎርጅት ነው ወይስ ኦሪጂናሉ ነው የሚል ጥርጣሬ ስለገባኝ ነው። እንግዲህ ያው እንደሚታዩት የእኔ እንግዲህ ሜድ ኢን ታይላንድ ነው የሚለው፣ ያው እንደሚታዩት ማለት ነው። አላውቅም እንግዲህ ይሄ ፓርኮዳቸው ነው፣ በሱ መለየት ይቻላል። እናንተ ከመግዛታችሁ በፊት በጣም ጥንቃቄ ማድረግ እንዳለባችሁ ነው አስምሬበት የምነግራችሁ። ከጽሁፉ፣ ከካርቶኑ፣ ከእቃው ውስጡ ያለው ማቴሪያል ራሱ መለየት በማይቻልበት መልኩ በጣም ፎርጅዱን ሰርተውበታል ማለት ነው። እና እንደዛውም ወይ ዋስትና ባለው ቦታ መግዛት አለባችሁ ወይም ደግሞ ከዌብሳይቱ መግዛት አለባችሁ። እሺ፣ ያው ይችን ስቲከር እዩልኝ ብያቸዋለሁ። መጨረሻ ላይ ደግሞ ታዩታላችሁ ስከፍተው። እና እኔ ያው ተጠቅሜ ያው ልከፍት ነው እንግዲህ አብረን እንክፈተው። ተጠቅሜ ውጤቱ በጣም ውጤታማ የሚያደርገው ያው እየከፈትኩት ነው እንግዲህ እያሳየኋችሁ ስለሆነ ነው። ከሁለት ወር እስከ ሶስት ወር ባለ ጊዜ ነው ውጤቱ የሚታየው ተብሏል። ይኸውላችሁ ስቲከር ነገር እቺ ላስቲኩ ላይ ብቻ ነው ስንከፍተው የምትቀረው፣ ውስጡ ባለው እቃ ላይ አታገኟትም ማለት ነው። አያችኋል? እቺ ነጭ ነገር ስቲከሯ ነገር ከላይ ባለው ላስቲክ ብቻ ነው እሱን ስንከፍቱት ትቀራለች። እኔ ያው እንደነገርኳችሁ ተሸውጃለሁ ወይስ እንዴት ነው እያልኩ ስለሆነ እናንተም እንዳትሸወዱ ለማስገንዘብ ነው ይችን ነገር ደጋግሜ የምነግራቸው። እና ያው እንግዲህ ከፍተናል፣ ይሄንን ይመስላል። አይ አሁን ነው መጠቀም የምንፈልገው እንደኔ የቸኮላችሁ ካላችሁ
ያው ተጠቀሙና አብረን ውጤቱን እንግዲህ በጋራ እናያለን። ካልሆነ ግን የኔን ውጤት ለመጠቀም የፈለጋችሁ ወንዶችም ለራሰ በረሃነትም ይሁን ሴቶችም ራሰ በረሃነት ወይም ጸጉራችሁም እየሳሳ ወይም እየተሰባበረ የሚያስቸግራችሁ ካላችሁ የኔን ውጤት መጠበቅ የምትፈልጉ የኔን ውጤት ጠብቁ። 2 ወር አላህ በህይወት ካቆየን 2 ወር 3 ወር ምንም ማለት አይደለም። ያው ይሄንን ይመስላል። ይሄ እንግዲህ ይሄ ስቲከር ግን እንደዚህ የተጻፈበት ከእንትኑ ላይ ለማንሳት ብትሞክሩ ምንም አይቻልም። በቃ ይሄ ነገር ደግሞ ጸጉራችንን ከታጠብነ በኋላ ይሄ ዘይት የምንጠቀመው ከታጠብነ በኋላ ነው። ታጥበን ነው የምንጠቀመው። ታጥበን ጸጉራችን ካደረግነ በኋላ በዚህ ነው እንደዚህ እንደ መፈግፈግ የምናደርገው። እነዚህ ስስ እንደ መርፌ ያሉ ነገሮች ናቸው ማለት ነው። እኔ ግን ይሄንን አልገዛውም። አጋጣሚ ከዚህ በፊት ከሌላ ነገር የመጣ ነገር ነበረኝ የቤት በሱ እጠቀማለሁ ብዬ እሱ ነው ያለኝ ማለት ነው። ለማንኛውም አጠቃቀሙንም ሆነ እንትኑን ውጤቱን ከኔ እንጠብቃለን ብላችሁ ለምትጠብቁ እኔ ደስ ይለኛል። ውጤቱን ተጠቅሜው አይቼ ያው ከዛሬ ጀምሮ ነው የምጠቀመው። ኢንሻአላህ ተጠቅሜ ውጤታማ ከሆንኩኝ እነግራችኋለሁ ማለት ነው። ያው ይሄ እንግዲህ ከከፈትኩ በኋላ ምን እንደሚመስል እንድታዩት ነው። በዚህ እንደዚህ እንደ መፈግፈግ እያደረግን ነው፣ በስሱ ማለት ነው። ቆዳችን እስከሚላጥ አይደለም። ቆዳውን ዘይቱ ውጤታማ እንዲያደርገን፣ ጥሩ ውጤት፣ አፋጣኝ ውጤት እንዲሰጠን ይሄንን ነው የምንጠቀመው ማለት ነው። እና የኔን ውጤት ብትጠብቁ ጥሩ ነው ብዬ እላለሁ። በእርግጥ እንደዚህ ግንዛቤ ያላችሁ ጥሩ የምትተማመኑባቸው ቻናሎች ላይ ሰዎች ተጠቅመውበት ውጤታማ የሆኑበትን አይታችሁ ከሆነ እኔን መጠበቅ አያስፈልጋችሁ፣ ተጠቀሙ እላለሁ። በተለይ ወንዶች ራሰ በረሃነት ያለባችሁ ለጽምም ይሆናል፣ ጽምም ያሳድጋል እንደሚሉት ማለት ነው። እንደሚሉት ስለዚህ እንደሚሉት ሰምቼ ገዝቻለሁ። ግን እኔ ደግሞ ተጠቅሜ አይቼ አዎ የሚለውን ነገር ከውጤቱ በኋላ ነው መነግራቸው። ይሄ አሁን የሚታንባቸው ጽሁፎች የያዘው የተለጠፈው ነገር ከያዘው ከጠርሙሱ ነገር ለመለየት በፍጹም አይቻልም። በምንም ነገር መለየት ወይ ላንሳው ብትሉ አይቻልም ማለት ነው። እንግዲህ ያው እንዳትሸወዱ ኦሪጂናሉን ለመግዛት እኔ የምመክረው ከራሳቸው ዌብሳይት ብትገዙ ጥሩ ነው ነው ምለው፣ ወይም ደግሞ ጋራንት ካለው ቦታ ብትገዙ ጥሩ ነው ነው ብዬ ምለው። በጣም እንዳትሸወዱ እና ያው እንግዲህ እስቲ እኔ ብዙም ችግር የለብኝም። ከፊት ለፊት ብቻ በሁለት በኩል በጎኔ እንደ መሰባበር እያለ ስላስቸገረኝ ነው። ተጠቅሜ ውጤቱን ነግራችኋለሁ። ለዛሬ በዚያ ያበቃው። ወሰላሙ አለይኩም ወረሕመቱላህ።